በአዲስ አበባ በርካቶች የመኖሪያ ቤት ፍላጎታቸውን ለማሟላት ከራስ አልፎ የቤተሰቦቻቸውን መሰረታዊ ፍላጎት መግታት ግድ ይላቸዋል። ከዛሬ ይልቅ ነገን የተሻለ ለማድረግ ዓመታትን በፈጀ የቁጠባ ሂደት የጋራ መኖሪያ ቤት ባለቤት ለመሆን የሚጥሩ የቤት ተመዝጋቢዎች ቁጥር ማጣጣም አዲስ አበባ ከተማ አስተዳደር አስቸጋሪ ሆኖበት ቆይቷል። አስተዳደሩ ቤቶችን ገንብቶ የማስተላለፍ አቅሙ ከፍላጎት ጋር የማይጣጣም በመሆኑ ተመዝጋቢዎች በህብረት ስራ ማህበር በማደራጀት ቤት እንዲያለሙ ለማድረግ አማራጭን ይዟል። ይህንንም ወደ ትግበራ ለማስገባት የብድር አገልግሎት ለማመቻቸት በማለም የአዲስ አበባ ቤቶች ልማት አስተዳደር ቢሮ ከኢትዮጵያ ንግድ ባንክ ጋር የመግባቢያ ስምምነት የተፈራረመ ሲሆን የ2015 የ20/80ና 40/60 የጋራ መኖሪያ ቤት ተመዝጋቢዎች ተጠቃሚ እንደሚሆኑ ተገልጿል። በዳግም ምዝገባ በ2005 ተመዝግበው በ20/80 በ40/60 ያሉ ነዋሪዎችን አቅም ያላቸው በማህበር ተደራጅተው ቢያለሙ በራሳቸው ፍጥነትም አስኪደውት በፍጥነት ተደራሽ የሚሆኑበት አግባብ ይኖራል በሚል ይሄንን ከሁለት ዓመት በፊት መመሪያ ቁጥር 1/2013ን ቤቶች ልማት አስተዳደር ቢሮ በማውጣት ፍላጎት ያላቸውን ከ12000 በላይ ቆጣቢዎች በኦንላይን ምዝገባ አድርጎ እንደነበር ሁላችሁ የምታስታውሱት ነው። ባለፈው 2014 ደግሞ ግንቦት ሚያዝያ አካባቢ ከዚህ ውስጥ መረጃቸውን አሟልተው ለፕሮግራሙ ዝግጁ እንዲሆኑ ዳግም ጠርተን ምዝገባ ያደረጉ ከ4580 አካባቢ ቆጣቢዎች መጥተዋል። አዲስ አበባ ቤቶች ልማት ቢሮ ኃላፊ ያስሚን ወሃብረቢ የከተማ አስተዳደሩ ቤቶችን በፍጥነት ለማድረስ የተለያዩ አማራጮችን በመውሰድ ለ70/30 ፕሮግራም የብድር አማራጮችን ለማመቻቸት መስራቱን ገልጸዋል። 70% ቆጣቢው እንዲያሟላ በፋይናንስ በኩል 30%ን ደግሞ ከባንክ በሚገኝ ብድር ማመቻቸት የቢሮ ኃላፊነት እንደመሆኑ መጠን በዛ በኩል ያው እስከዛሬም የትብብር ሂደት ውስጥ ካለው የኢትዮጵያ ንግድ ባንክ ጋር የተፈረምነው ስምምነት ዋናውን ከፋይናንስ በኩል ያለውን ጥያቄ ይመልስልናል ማለት ነው። የኢትዮጵያ ንግድ ባንክ ፕሬዚዳንት አበይ ሳኖ ከዚህ ቀደም ባንኩ ከፍተኛ የቁጠባ ክፍያ ሲሸፍን መቆየቱን አንስተው አዲሱን የ70/30 ቤቶች ግንባታን በፍጥነት ለማከናወን ባንኩ እገዛ እንደሚያደርግም ገልጸዋል። ቆጥቦ ቤት መስራት የሚችል 70% የቤት ዋጋ መቆጠብ ከቻለ መጀመር ይችላል። በዚህ ሂደት ላይ ዋጋ በየጊዜው ጭማሪ ስለሚያሳይ ዋጋ ሊጨምር ይችላል። ግን ቢጨምርም ሲጨምር ባንኩ ድርሻውን እየጨመረ ይሄዳል። ቆጣቢውም የራሱን ድርሻ እየጨመረ ቤቶቹ ሰርተን ጨርሳለን ብዬ አስባለሁ። በፍጥነት መስራት የሚችሉ እንግዲህ ኮንትራክተሮች ማዘጋጀት ይፈልጋል። ቤት ቶሎ ሰርቶ ተጨርሶ ካለቀ እንተ ወደ ስራ ከገባ ኮስትም እንዳይጨምር የኮስት ስካሌሽንን ማኔጅ ለማድረግ ያስችላል። እንግዲህ የኮንስትራክሽን ሴክተሩ በእኛ ሀገር ትንሽ ፈተና አለበት። ለዛ ይህንን ሰምቶ መዘጋጀት አለባቸው። ቶሎ ተደራጅተው ፈጥነው ዴሊቨር ማድረግ ከቻሉ ተጨማሪ ቤቶች የመስራት እድል ይኖራል ማለት ነው። የቤት ቆጣቢዎች በ57 ህብረት ስራ ማህበራት መደራጀታቸው የተገለጸ ሲሆን የፕሮጀክት ሳይትና የብሎክ እጣ የማውጣት እንዲሁም የመሬት ርክክብ ለማህበራቱ በማድረግ ግንባታ የሚጀምር ይሆናል ተብሏል።